ደሞ የልጅ ማን ነው? ኬት ነው የመጣው? እኔማ ዘንቦ ነው ብዬ ነበር። እሱ ግን ያዕቆብ አባቴ ነው፣ አንተም አጎቴ ነህ፣ እሷም አክስቴ ነች ብሎ ድርቅ አለ። አረ ተው እንጂ። ቆይ ያዕቆብ የፈለገ ልጅ ቢሆን፣ ቆይ ይሄ እድሜ በኪሱ የሆነ ሽማግሌ ልጅ አክስቱ ልባል ነው? ምንድን ነው የምትሉት? ያዕቆብ አባቴ እሱ ነው አንተ? አይ እኔ አይደለሁም። ምንድን ነው የምትቀልዱት? ቀልድ እንዴ? ማን ነው? ከየት ነው የመጣው? ምንድን ነው? አይ ቴድሮስ ያዕቆብ ነው የሚባል። አባዬ እንዴ! ጭራሽ ያዕቆብን ሪከርድ አሻሽለ ቤት ድረስ በራውን ኮክቶ የሚመጣ ልጅ አደረስክ። አንቺ ዝም ብለሽ አዘባርቂ። አንተ ደግሞ ቆይ ስታይ እኔ አባትን እመስላለሁ እንዴ? እመስላለሁ ወይ? ተናገር እንጂ አባቴ አይደለ እንዴ? ያዕቆብ እኮ አባቴ ነው። ወይስ አባቴ ውስጥ ነው? አረ ተከታዩ የፈለገ ብላ ፍላኳ እንዴ? እና ከተማው ላይ ያየው አንድ ያዕቆብ ነኝ እንዴ? አንተ ደግሞ አባቴን ውስጥ ባልሽ ብለህ ተጎትተህ ትመጣለህ እንዴ? አሁን እኔ እናንተ ምናችን ነው የሚመሳሰለው? አይገርምም? ማሚ እኮ ነች እኔ የገረመችኝ። ቢያንስ እንኳን ሰው እንኳን አትመርጥልኝም እንዴ? ዝም ብላ ካገኘችው ነው እንዴ ወለደችው? ምን እንዳሳሰበኝ ታውቃለህ? አሁን ለጓደኞቼ አባቴ እኮ ነው ብዬ የምነግራችሁ እንዴት ነው? ስነ ስርዓት አተ ስነ ስርዓት የለም እንዴ? እናትህ ስርዓት አላስተማረችም? እሷ ስራሱ ስርዓት የላትም እንዴ? እንዴ እኔ ያንተ አባት አልሆንኩም እንጂ አባት ለመሆን ደግሞ ምንድን ነው የሚያንሰኝ? ምን የጎደለኝ ነገር አለ አባት ለመሆን? እስኪ ልናይ አይደል? አሁን ክፍሌን ፈልግልኝ። እንክልፌን ሳታስተኛ ይሄን ነው ያመጣች። እኔ ጠፋ። ትሰሙልኛላችሁ አይደለ? ይኸውልህ ካመጣህበት ወስደ መልስልኝ። እሺ ምን ዝም ትላላችሁ ደግሞ? አትናገሩም እንዴ? ኧረ የሆነ ሀሳብ ስጡ። ያው በልጅና በአባት መሀል ጣልቃ አይገባም ብለኝ። አዎ እንዴ እንጂማ እኮ እኛም እኮ ደንግጠናል። እንዴ መብትና ግዴታ የማቁሰሆነ እንዴ ጭራሽ ካራቴ ምናምንም ማስተምራን የላከች። ማሚ አባት አይደለውም ካለ ዴኔ ማስመርመር ትችላለ ብላኛለች። እርፍ ይኸውላችሁ፣ ይህን የነበረ አፍራሽ ግብረ ኃይል መምጣቱን ማመን ያለባችሁ። ዲኤንኤ የኔ ውድ እንዴት አደርሽ? ለነገሩ አብዳል ምን ያህል ጥሩ እንደነበር ያስታውቃል። ጓደኛዬ በጣም ያፈርኩትኝ። በጣም ይቅርታ አድርጊልኝ። እኔ የሆነው ነገር ምንም ሊገባኝ አልቻለም። ቆይ አንቺ አብረሽ ልትሆኚ የምትፈልጊ ልጅ አልነበር እንዴ? ከምን የሆነው ነገሮች የተገለባበጡት? በጣም ግራ ገብቶኛል። ካልሽስ ይቅርታው የኔ ነው። ድንገት ከማታውቂው ሰው ጋር ትቼሽ መሄዴ በሰዓቱ አንቺ የነበርሽበት ስሜት ደስ ብሎኝ ስለነበረ ልረብሽሽ አልፈለግኩም። አላስደበርሽ ማለት ልርቂ? አይ እኔ እንኳን አልደበረኝም።
ግን እሱ እንደደብረው ፈርቻለሁ። ጠዋት ስንነሳ ነቅቶ ሳይኝ ግራ ተጋብቶ ነበር። ምንም ሳናረግ ስለተኛን ገርሞታል። ለዛ ነው ቁርስሽን ብቻሽን ያስበላሽ? አይ በጣም ተደጋጋሚ ስልክ ሲደወልበት ነበር። የሆነች ልጅ ነች የደወለችለት። እህቴ ነች አለኝ። ከወንድምና ከቱ ጋር ነው እንደሚኖረው። የዘንድሮ ወንድ ልጁ ልትሆን ትችላለች። ይሄን ሼም ይዞት ነው እንዴ? ምን ችግር አለው? ምን ያስደብቀዋል? ልጅ እኮ ጸጋ ነው። እሱን ያየ ነው የሚያውቀው። ሰሊ ከእሱ ጋር ብደዋወል ይደብርሻል እንዴ? ስልኩንም ሰጥቶኝ ነበር፣ ግን ድንገት አንቺ ታስቢው ከነበረ ብዬ ፈርቼ ነው። ሴትዮ እኔ ያፈስኩትን ረሳሽው እንዴ? ያበደ ምርጥዬ ልጅ ከሆነ ያፈስኩት። የኔ ውድ ከእኔ ጋር ከመከጃጀል ያለፈ ሌላ ምንም ግንኙነት የለንም። ቆይ ግን ያን ያህል ተመችቶሽ? እናንተን ተማገድ እንደውም እረኝነት በስንት ጣሙ ይከብ ጅራፉን ተታግን ተውሎ ረበክ ታይም ዳሲ ልበልህ ገምጃው ነው እባክህ ነው ተዘተን ቀሰቀስኩ አንድ የስጠኝና ላንጎ ወግድ ደሞን ይሄ ጅራፍ አይደለም እንደው ለባህሉ ለወጉ ብዬ ነው የፍየል መንጃ ያክል ነው ይማ ሰው በገዛ ቤቱ ማረፍ አይችልም የኛን ተውሽ ጎረቤቶቻችን ማረፍ አይችልም አሬ ማንሽ ምጣብናትሽ ጎረቤት በእኛ ጉዳይ ምን አገባው በግቢያችን ለምን ፈንጃ እናፈነዳ? አንተ ፈንጁን ማፈንዳው አፈንዳው አንተ ትሞታለህ ፍንጥርጣሪው ለኛ ይተርፋል አለቀ ነገሩ። ድሮስ ምን ታውቃለህ ጉቶ? ወይ ግን እናንተዬ ወይ ዛሬ አይደለም እንዴ ነው ወይስ ለሽ ብያልፎ ነው? አይደለም እድሜ ተላልፎ። አዎ ዛሬ ነው የሆነስ እንደሆነና ምን ይሁን እንዴ? ቀኑ ሙሉ ሶጣ ስገባ ብሉ እኮ እንደ አንድ ውሪ እንኳን እኮ ውር ውር የሚላጥ እኮ አንድ ድምጽ የለም ወሳው እንዴ? ትንሽ ማሸት ይባል ብዬ ነው። እኔ ቡድኔን ኬሮግራፊ አስጠንቻለሁ። ሆያ ሆየ በመስመር ሆየ ነጌታ በመስመር። አንተ ትልቅ ልቃቂት ረተረተ በእናት ግድ የለም። ቡድንም መቧደንም አያስፈልግም። ባህሉን ተከትሎ መጨፈር የሚፈልግ ካለ እኔን ይከተለኛ። በቃ አለውም የሚከተል እንዴ? ጅራፉን ያስከው ሎየ ሆየ ነው ማለት ነው። አደሳ እኛ እንግዲህ የውሄ በይ ነው አለሙን የምናጨሰው ወንድ ኬሮ ዶክተር አብይ አህመድ እና የትግል ጓዶቹ ልጆች እየገደሉን በመግደልም ብቻ አላበቁም ገሎም ያቃጠሉን ስለዚህ እንደዚህች ሀገር ዜጋም በጣም ውስጤን ነክቶታል ማለት ነው ስለዚህ ስሜት የተደበላለቀ ነው ይሄ ነገር ባስቸኳይ የማይቆም ከሆነ አሁን ጠቅላይ ሚኒስቴሩ የሚለፉት ነገር ከንቱ ነው የሚሆነው ማለት ነው ገዳዮች ለፍርድ የማይቀርቡ ከሆነ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም ማያረግም ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው እባክህ እየተባለ ንጹሃን ዜጋን የሚገድል ኃይል ካለ እንግዲህ ፈጣሪም የሱ ገደብ እንኳን አለው እኮ ፈጣሪም ታግሶ መጨረሻ ላይ አጥያተኛውን ይቀጣል አይደል እና የተደበላለቀ ስሜት ነው የተሰማው
ህዝብማ መስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይህን ህዝብ ምን ትለዋለ? አንተ የዚህ ሀገር ዜጋ ነው፣ ኢትዮጵያዊን አይደለ? ምናልባት ስለ ህዝቡ ይህን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው፣ ደግ ነው ለአንተ አልነግርም። እውቀትን ማሳነስ ይሆንብኛል፣ ምክንያቱም የዚህ ሶሳይቲ ማህበረሰብ ከዚህ ሶሳይቲ ስለወጣ ማለት ነው። የሚገርመው ነገር ይህ ህዝብ ተቃዋሚ ነበር። በዚህ ሀገር ላይ የስልጣን ሽግግር ተደርጎ አይደለም፣ ማለቴ መንግስትን የሚቃወም ሌላ ፓርቲ በስልጣን ላይ ወጥቶ አይደለም። ይህ ህዝብ ችግሩ የሚሰማው ያጣ እንጂ ችግሩ ከተቃዋሚ ፓርቲ ወይ አገሪቷን ሲመራ ከነበረው ፓርቲ አይደለም። ይሄ ህዝብ መገደል አይፈልግም። ይሄ ህዝብ በግፍ መሰቃየት አይፈልግም። ይሄ ህዝብ ያለ አግባብ መዘረፍ አይፈልግም። ጎንበስ ስላሉለት ብቻ ነው እንጂ ዛሬም መገደል አለ። ገብቷል?